Hi guys, how are you? I'm fine. Are you okay? Okay, good. Let me introduce myself. My name is Hewan and I born here in America. And my mother tongue is English. And I wanna say something about Ethiopian people's food. It's such a difference, right? In order to get and score a good grade, like A plus or excellent, B plus or very good, and so on. So please take a note and also try to give your attention because it's very important for everyone who are a researcher and also who are ongoing to present your research defense. And also, hopefully you'll understand me because I don't know how can I speak with you in Amharic and also Afan Oromo or in other languages because as I said to mention, my mother tongue is English and I don't know any other languages. That's why I transfer my message for you in English. for fun. Okay? Sorry. Hopefully ብዙዎቻችሁ እንደተነደዳችሁ ምንም ጥርጥር የለኝም። ለማሳቅ ለመቀለድ ብዬ ነው። ያው ብዙዎቻችሁ የምታውቁኝ ታውቁኛላችሁ። እንግሊዘኛ በጣም ችግር ያለብኝ ኢትስ ማይ ሄዴክ ባይ ዘ ዌይ በጣም መቻል እየፈለኩኝ ግን ያልቻልኩ ልጅ ብኖር እኔ ነኝ። ግን አንድ ቀን እችላለሁ፣ ተስፋ አልቆርጥም። ሪሰርች ዲፌንስ ስታቀርቡ ምን ማድረግ አለባችሁ የሚሉትን ሜን ፖይንቶችን ለመናገር ነው። እንግዲህ ሪሰርች ለማቅረብ ሳምንት 2 ሳምንት እንዲሁም ደግሞ 1 ወር የቀራችሁ ልጆች ምን ማድረግ እንዳለባችሁ አሪፍ ውጤት ለማስመዝገብ አይናው በጣም ለፍታችኋል፣ በጣም ደክማችኋል፣ ብዙ ነገር ሳክሪፋይ አድርጋችኋል። በነገራችን ላይ ከ2 ሳምንት በኋላ ጓደኛዬ በሶፍትዌር ኢንጂነሪንግ ፕሬዘንት አድርጋለች። ጓደኛዬ በጣም ብዙ ለፍታለች፣ ባለትዳር ናት፣ የልጅ እናት ናት። እያስተማረችበት ያለው ዩኒቨርሲቲ እና እየተማረችበት ያለው ዩኒቨርሲቲ አይገናኝም። እንዲሁም ደግሞ ልጅ እዛ ቤት እዛ ስለሆነ እየተማረች የነበረው ጀስት 4 አመት ፈጅቶባታል። ኤክስቴንድ አድርጋለች፣ ወደ ስራ ተመልሳለች። እንግዲህ ልጅ፣ ትዳር፣ ሪሰርች መስራት፣ ስራ ተመልሶ ገብቶ መስራት፣ ምክንያቱም ጊዜዋ ስላለቀባት ወደ ስራም ስለተመለሰች አስቦት፣ በዛ ላይ ሴት ልጅ ናት ማለት ነው። ሶ እንደዚህ እየለፋችሁ ሌሎች ጓደኞችም ከሲቪል ሰርቪስም ወይም ደግሞ እንደኔ ልክ ቀጥታ ወደ ትምህርት የገባችሁም ሪሰርች ምን ያህል እንደሚያለፋ ምን ያህል እንደሚያደክም አውቃለሁ። እንግዲህ ለሁላችሁም ስፔሻሊ ለጓደኛዬ መልካም እድል፣ ፈጣሪ የተሻለውን ነገር ሁሉ ያድርግልሽ። ለእናንተም የምር እግዚአብሔር የልባችሁን መሻት ልፋታችሁን የምታመልኩት አምላክ ይርዳችሁ ነው የሚላችሁ ማለት ነው። ሶ ከዛ በፊት ግን መዘጋጀት ያለባችሁ እንግዲህ የሰው ልጅ ተኝቶ ይሄን ስጠኝ አይባልም። ማድረግ ያለባችሁን ነገር በሙሉ ጥግ ድረስ አድርጉ፣ ልፉ፣ ጣሩ። እስከ ገባችሁባት ፕሬዘንት አድርጋችሁ እስክትወጡ ድረስ ኢነርጂያችሁ ማለቅ የለበትም። ተስፋ መቁረጥ የለባችሁ። ማድረግ ያለባችሁን ነገር ጥግ ድረስ አድርጉ። ፕሬዘንት አድርጋችሁ እስክትወጡ ድረስ ውጤት እስኪነገራችሁ ድረስ ማድረግ ያለባችሁን ነገር ከማድረግ ወደኋላ እንዳትሉ ማለት ነው። አይናው በጣም ደክማችኋል፣ በጣም ለፍታችኋል። ሰው ማድረግ ያለባችሁ ሜን ፖይንቶች የምላቸውን ይረዳችኋል ብዬ ያሰብኩትን ከአለኝ ኤክስፒሪየንስ አንጻር እሱን ሼር አድርጋችኋለሁ። ከዛ በፊት ግን ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁ በየጊዜው የመለቃቸው ቪዲዮዎች እንዲደርሷችሁ የኖቲፊኬሽን ሳይን መጫን እንዳትረሱ። አብራችሁ ይቆዩ። ፕሮፖዛል ስናቀርብ ያለውን ፕሮብሌም የዛ ሪሰርች ጋፕ ለምን እንደምንሰራው የምንሰራበትን ሜተድ ዳታ ሴቱን የት እንደምናገኘው የምንጠቀመው የዳታ ሴት ታይፕ እያንዳንዱን ነገር ነግረናቸው ፕሮፖዛላችን ያልፋል። ዘን ኦልሞስት ኦል በሚባል ዩኒቨርሲቲ ፕሮግረስ ወይም ደግሞ ሞክ ያስቀርባሉ። ያ ማለት አብዛኞቻችሁ ጨርሳችሁ ሌሎቻችሁ ደግሞ ከ80 እና ከ70% በላይ የሪሰርቻችሁን ስራ አጠናቃችሁ ነው ፕሮግረስ ወይም ደግሞ ሞክ የምታቀርቡት ማለት ነው። ያ ማለት ኦልሬዲ ሊትሬቸር ሪቪው በጣም ብዙ ሂዳችሁ እንዲሁም ደግሞ ሲሙሌሽኑን ግማሽ ላይ ሆነ ጨርሳችሁ ሲስተማችሁን ወይም ደግሞ ሞዴሉን ዲቨሎፕ አድርጋችሁ ነው ፕሮግረስ ወይም ደግሞ ሞክ የምታቀርቡት ማለት ነው። ሶ ስለ ኢንትሮዳክሽኑ፣ ሊትሬቸር ሪቪው እያንዳንዱ ነገር ከዛ በላይ ሂዳችሁበታል። ሶ ፋይናሊ ሪሰርች ዲፌንስ ወይም ደግሞ ፕሬዘንቴሽን ማለት የሰራችሁትን ስራ ነው የምታስረዷቸው። የሰራችሁትን ስራ ታስረዳላችሁ ማለት ነው። ሶ ማድረግ ያለባችሁ ጀስት
ሪሰርቻችን ለምን እንደሰራ ነው ምን እንደሰራን እንዴት እንደሰራን ምን እንዳገኘን ማስረዳት ማለት ነው በኮንፊደንስ ማስረዳት ሶ ያንን ለማስረዳት የመጀመሪያው እስከንገባባት ሰዓት ድረስ ሪሰርቹን ደጋግሞ ማንበብ ማለት ነው ደጋግሞ ማንበብ ፓወርፖይንቱን ሪሰርቹን ደጋግሞ ማንበብ አይ ነው ሪሰርቻችን ራሳችንን ቁጭ ብለን የሰራ ነው በጣም ብዙ ለፍተንበታል ልክ እንደነገርኳችሁ ጓደኛዬ 3 አመት ነው የፈጀባት ሪሰርቹ ማለት ነው ቶታሊ 4 አመት ማለት ነው በጣም ብዙ ለፍታለች ደክማለች ሶ በጣም ብዙ ለፍታችኋል ራሳችሁ የሰራችሁትን ደግማችሁ አንብቡት ስላችሁ እንደሚሰማችሁ አውቃለሁ ግን ያላችሁ አማራጭ እሱ ስለሆነ በተደጋጋሚ አንብቡት ለማስታወስም በደንብ ለማስረዳትም ስለሚጠቅማችሁ ደጋግማችሁ ሪሰርቹን አንብቡት እስክትገቡ ድረስ ማለት ነው ፓወርፖይንቱን በተመሳሳይ ሌላው ፓወርፖይንታችሁ ምን መምሰል አለበት ፓወርፖይንታችሁ የፓወርፖይንታችሁ ኮንተንት ባክግራውንዱ የፓወርፖይንታችሁ ኮንተንት ባክግራውንዱ ላይአውቱ ፎንት ሳይዙ አላይመንቱ ዲዛይኑ አኒሜሽኑ ምን መምሰል እንዳለበት እሱም የራሱ የሆነ ቫልዩ ስላለው ስታዘጋጁ በምን መልኩ ማዘጋጀት እንዳለባችሁ ካሁን በፊት የሰራሁት ቪዲዮ ስላለ ስለ ሪሰርችና ስለ ፕሮፖዛል ፓወርፖይንት እሱን ብታዩትኝ በጣም የተመረጠ ነው ይጠቅማችኋል ማለት ነው ዩቲዩብ ቻናል ላይ እሱን አይታችሁት ነው ሶ ፓወርፖይንትም የራሱ የሆነ ቫልዩ ስላለው ኮንተንቱ ማለት ብዛቱ ማለት ነው ሌላው ባክግራውንዱ አኒሜሽኑ ፎንት ሳይዙ ቶታሊ ምን መምሰል እንዳለበት እጅግ በጣም አሪፍ የሆነ የፓወርፖይንት አዘገጃጀት ስቴፕ ባይ ስቴፕ ለማሳየት ሞክራለሁ እሱን እዩት ካላያችሁ ማለት ነው የራሱ የሆነ ቫልዩ ስላለው ሌላው ከመጀመሪያው ለመናገር እንደሞከርኩት ፕሬዘንቴሽን ማለት የፋይናል ዲፌንስ ወይም ደግሞ የሪሰርች ፕሬዘንቴሽን ፋይናሊ ፕሬዘንት የምታደርጉት ፕሮግረስ እና ፕሮፖዛል ካቀረባችሁ በኋላ ነው ሶ የተሰጣችሁ ታይም ምናልባት ቢበዛ 20 ደቂቃ ነው ለፕሬዘንቴሽን የሚሰጣችሁ ከዛ 10 ሊሆን ይችላል 15 ሊሆን ይችላል እንዳላቸው የፕሬዘንቴሽን ታይም ወይም ደግሞ እንዳላቸው ፕሬዘንት የሚያደርግ የተማሪ ብዛት እና እንደ ዶክተሩ ወይም ደግሞ ዲፌንስ እንደሚያስደርጋችሁ ዶክተር ታይም ይወሰናል የሚሰጣችሁ ታይም ማለት ነው ሶ ያን ታይም ፕሮፐርሊ ለመጠቀም ጀስት ፎከስ ማድረግ ያለባችሁ ኤሪያ ላይ ፎከስ ማድረግ አለባችሁ አንዳንዶቹ ኢንትሮዳክሽን ላይ ብቻ ቀጥ ብለው የሚቀሩ ልጆች አሉ አንዳንዶቹ ደግሞ ኢንትሮዳክሽንና ሊትሬቸር ሪቪው 10 ምናምን ሊትሬቸር ሪቪው ያወጡና ጋፑ ታይትሉ ዓመተ ምህረቱ የሰራው ሪዛልቱ እያሉ ላይን በላይን ሲያነቡ የሚውሉ ልጆች አሉ ያ ማለት ታይም ማኔጅመንት የራሱ የሆነ ቫልዩ ያለው ማለት ነው ታይም ማኔጅመንት የራሱ ቫልዩ ስላለው ጀስት ፎከስ ማድረግ ያለባችሁ ፕሮብሌሙን ትናገራላችሁ የሪሰርች ኦብጀክቲቭን ታወራላችሁ ዘን ዲቴል የሆነ ማብራሪያ ስለ ሞዴላችሁ ትናገራላችሁ ዘን ያመጣችሁት ሪዛልትና ዲስከሽን ላይ ነው ፎከስ ማድረግ ያለባችሁ ማለት ነው ዘን ፋይናሊ ሃይላይቱን ኮንክሉዥንና ፊውቸር ወርኩን ማሳየት ትችላላችሁ ነገር ግን ሜን ስራችሁ ላይ አንደኛ ሞዴላችሁ ምን ይመስላልኝ ሁለተኛው ሪዛልታችሁ ምን ይመስላል ዘን ዲስከሽን ላይ እዛ ላይ ስራችሁ ላይ ብቻ ነው ፎከስ ማድረግ ያለባችሁ እንጂ ለነዛ ጊዜ ሰጣችሁ ጊዜያችሁን በአግባቡ ሳትጠቀሙና ማስረዳት ያለባችሁን ነገር በስርዓት ሳታስረዱ ማግኘት ያለባችሁን ውጤት እንዳታጡ ማለት ነው ምክንያቱም እናንተ ባስረዳችሁት ልክ ነው ያን ኤግዛማይነር ወይም ደግሞ ኢቫሉዌተር እናንተን ጀጅ የሚያደርጋችሁ ሰው የመስት ቤት ቴክ ኬር ማለት ነው ሶ ብዙዎቹ የሚገጥመኝ ለምሳሌ ፕሬዘንት ሲያደርጉ ገባለሁ ጓደኞችን ፕሬዘንት ሲያደርጉ አያለው ኤክስፒሪየንስ ሼር ለማድረግም እንዲሁም ደግሞ ጓደኞች ጋር አብረን ስናቀርብም ታይትሉ ላይ ከዛ ኢንትሮዳክሽኑ ላይ ሊትሬቸር ሪቪው ላይ ቁመው የሚቀሩ ልጆች አሉ ማለት ነው ቁመው የሚቀሩ ልጆች አሉና ቫልዩ ያጣሉ አብዛኞችና ዩ ሃቭ ቱ ቴክ ኬር ማለት ነው እሱን እንድታደርጉ ነው ሌላው ኮንፊደንስ ካላችሁ ምንም አትሆኑ ያ ማለት ጥያቄ ስትጠይቁ አግሬሲቭሊ መመለስ የለባችሁም እንዲሁም ደግሞ ኮንፊደንሳችሁ ማለት ለምሳሌ ቦዲ ጋስቸራችሁ የቦዲ እንቅስቃሴያችሁ ያ ማለት በጣም እዛ የተንቀሸቀሸ ምናምን መሆን የለበትም ፕሬዘንት ስታደርጉ ሌላው እንደደረቀ እንጨት ማለት ነው ድርቅ ብላችሁ የሆነ ቦታ ላይ መቆም የለባችሁም ብላችሁ እዛ ፕሬዘንት ስታደርጉ ይሄ ፋሻል ኤክስፒሬሽናችሁ ማለት ነው በጣም የተኮሳተረ መሆን የለበትም እንዲሁም ደግሞ ዝም ብላችሁ መግጠጥም የለባችሁም
ጀስት በቃ ፈታ ያለ ኮንፊደንሻል የሆነ ፐርሰን መሆን አለባችሁ ማለት ነው። እንደፈራችሁ መታወቅ የለበትም። ፕላስ ዛት ኦቨር አክት ማድረጋችሁ ደግሞ ሌላ እንትን ውስጥ እንዳትገቡ ማለት ነው። ኦቨር አክት ማድረግ የለባችሁም። ምክንያቱም ልክ እንደምታውቋቸው እነዛ ዶክተሮች ከተለያየ ዩኒቨርሲቲ የመጡ አብዛኞቹ ከውጭ ሀገር የነበሩ አሁን ላይ ሳይንቲፊክ ዳይሬክተር፣ ፕሮጀክት ማናጀር፣ ሪሰርቸር በተለያየ ቦታ ላይ ተሰማርተው ትልልቅ ሜጋ ፕሮጀክቶችንና ሪሰርቾችን የሚያንቀሳቅሱ ብዙ አመት ኤክስፔሪንስ ያላቸው በየዩኒቨርሲቲው እንደ ብሎክ ኮርስ እየሰጡ የሚያስተምሩ በጣም ኤክስፔንሲቭ የሆኑ ዶክተሮች ስለሆኑ ከነሱ ላይ ኦቨር አክት ማድረግ ማለት ዩ ዊል ሉዝ ሳምቲንግ ማለት ነው። የሆነ ነገር ልታጡ ትችላላችሁ። አስተማሪዎቻችን ናቸው፣ ወንድሞቻችን ናቸው፣ እናት አባቶቻችን ናቸው፣ አድቫይዘሮቻችን ናቸው። ዊ መስት ቢ ሪስፔክት ፎር ዘም ማለት ነው። አግሬሲቭሊ ጥያቄ መመለስ የለብንም። ውጤታችን እያሰብን እንደዚህ ሊያደርገኝ ነው ምናምን ብለን መኮሳተር፣ አላስፈላጊ የሆነ አክት ምናምን ማሳየት የለብንም። ዊ መስት ቢ ፖላይት ማለት ነው። ፖላይት መሆን አለብን። ዊ መስት ቢ ሪስፔክት ፎር ዘም ማለት ነው። ሪስፔክት ማድረግ አለብን። በኤክስፔሪንስም በእድሜም እኩያችን ስላልሆኑ እነሱን ሪስፔክት ማድረግ ይጠበቅብናል ማለት ነው። እንደ ወላጅ፣ እንደ አስተማሪ፣ እንደ አድቫይዘር፣ እንደ ሁሉ ነገር እንደ እውቀት አባቶች አይተን ማለት ነው። ሶ ኮንፊደንሳችሁ ለምሳሌ ስትናገሩ ቦዲ ወይም ደግሞ ፋሻል ኤክስፕሬሽናችሁ ተመጣጣኝ፣ ቦዲ እንቅስቃሴያችሁም ልክ እንደነገርኳችሁ እዛ ምናምን ማለት ሳይሆን ጀስት የተወሰነ ቀስ ብላችሁ ሰዎችን ዲስተርብ ማድረግ እንቅስቃሴ ማድረግ አለባችሁ። ሌላው አይ ኮንታክት ቨሪ ኢምፖርታንት። አይ ኮንታክት ማለት ነው። ለምሳሌ አንዳንዶቹ ማለት ነው ጀስት ላይን በላይን ዘን ላይን በላይን ስላይዷን ምናምን ሲያነቡ ይውላሉ። ያ ፕሬዘንቴሽን ሳይሆን ሪዲንግ ነው የሚባለው። እሺ ሪዲንግ ማለት ነው። እንደዛ እንዳትሆኑ። ሪዲንግ ነው የሚባለው። ጀስት ፖይንቷን ታያላችሁ፣ ዘን ፕሬዘንት ማድረግ ነው የሚጠበቅባችሁ ፊት ለፊት ቀጥ ብላችሁ ሰዎች ጋር ማለት ነው እንጂ ዶክተሮች ያሉት እዛ ጋር እኔ ደግሞ ስላይዱ ጋር እንደዚህ ብዬ እንደዚህ ምናምን ማይ ከሆነ ቫሉ ያሳጣችኋል ማለት ነው። እነዚህ ተደማምረው ስለሆነ ውጤት የሚያዙትኝ ሶ አይ ኮንታክት ቨሪ ኢምፖርታንት። እንዲሁም ደግሞ ስታወሩ በቃላችሁ ለማስረዳት ብትሞክሩ የበለጠ የተሻለ ነው። ሌላው ላንጉጅ ነው። ላንጉጅ ከቻላችሁ ስፒክ ኢን እንግሊሽ ራይት፣ በእንግሊዘኛ ብታወሩ ሞር ቫልዩ አድ ያደርግላችኋል። ነገር ግን ምንም የማትችሉትን ልክ እንደኔ እንግሊዘኛ ዜሮ ሆናችሁ ማለት ነው የማይባል ቃል እዛ እየሰባበራችሁ እየተወለጋገዳችሁ እየተኮላታተፋችሁ ጊዜያችሁ እንዳታጠፉ ማለት ነው። ካልቻላችሁ በአማርኛ አስረዱ ማለት ነው። አትሊስት ሪሰርቹ ወይም ደግሞ የሰራችሁት ነገር ይግባቸው። ከቻላችሁ ግን እንግሊዘኛ የምትችሉ ልጆች በጣም ተጠቃሚዎች ስለሆናችሁ በእንግሊዘኛ ለማስረዳት ሞክሮ ማለት ነው። ላንጉጅ የምትችሉ ልጆች ላንጉጅ የራሱ የሆነ ቫልዩ ስላለው በላንጉጅ ወይም ደግሞ ዊዝን እንግሊሽ ለመናገር ሞክሩ። የማትችሉ ልጆች ደግሞ ዩ ሃቭ ቱ ቴክ ኬር ማለት ነው። እየነገርኳችሁ ነው። የማልችለው ላንጉጅ እየሰባበርኩኝ ኤግዛማይነሬ ምንም የማይረዳኝ እኔንም በጣም ኮንፊደንሴን የሚያሳጣኝ ነገር ከሆነ ስፒክ ኢን አምሃሪክ ወይም ደግሞ አፋን ኦሮሞ በምትችሉት ላንጉጅ አውሩ። በቃ ችግር የለውም። ኢትስ ኦኬ ማለት ነው። ዋናው የሰራችሁት ስራ ላይ ዲግ አድርጋችኋል። የምታጡት ፖይንት አለ አይናው ግን አንደኛ እንደ ኤግዛማይነሩ ወይም ደግሞ እንደ ቫይሮተራችሁ እንትን ማለት ቫልዩ ላይ ሰጠው ይችላል። ቫልዩ አቴንሽኑ እዛ ላይ ላይሆን ይችላል። የሰራችሁት ስራ ላይ ፎከስ ሊያደርግ ይችላል። ቢኮዝ እንግሊዘኛ እውቀት አይደለም። ማወቅ አለብን አይናው ግን ካልቻለን አልቻለም ነው። እንግዲህ የተወለድንበት ያደግንበት ላንጉጅ ደግሞ በትምህርት ማለት ባንድ የሚመጣ ነገር አይደለም። ስሩ ፕሮሰስ በማውራት ጊዜ በመስጠት ኤክስፔሪንስ በማድረግ የሚመጣ ነገር ነው። ካላወቃችሁ አላወቃችሁ ምን ሰው በምታውቁት ቋንቋ ግን ሪሰርቻችሁን ባይ ኤኒ ሚንስ አስረዷቸው ማለት ነው፣ ሳይገባቸው እንዳይቀር። ምክንያቱም ካልገባቸው በዛ ልክ ነው እናንተን ጀጅ የሚያደርጉት። ካላስረዳችኋቸው ታዲያ ያላስረዳችኋቸውን ነገር እነሱ እንዴት ውጤት ይስጧችሁ? ማስረዳት አለባችሁ ግዴታ ባይ ኤኒ ሚንስ አልኳችሁ ማለት ነው። ሶ እሱን አድርጉ። ሶ ፋሻል ኤክስፕሬሽን፣ ቦዲ ጋስቸር፣ ኮንፊደንስ ኦቨር አክትም አታድርጉ። እንደነገርኳችሁ እነሱ ከእነሱ ላይ ኦቨር አክት ማድረግ እንዲሁም ደግሞ አግሬሲቭሊ ለሚጠይቁን ጥያቄ መመለስ የለብንም። ጀስት ቢ ፖላይት። የምናውቀውን እናውቃለን፣ ማናውቀውን ደግሞ አዝማች አስ ፖሲብል መሞከር። ምክንያቱም ጸጥ ማለትና አላውቀውም ማለት ቫሉ ስለሚያሳጣ፣ የማናውቀውን ነገር ደግሞ ግግም ብሎ ይሄ ነው ማለት ደግሞ አይቻልም። ሶሪ ማለት ትችላላችሁ። ወይም ደግሞ የሰውየውን አቴንሽን ተረድታችሁ እንደዚህ ሊሆን ይችላል፣ እኔ በተረዳሁት አንጻር ይሄ ሊሆን ይችላል ብላችሁ ለማስረዳት ሞክሩ። ከዛ ውጭ ግን አላውቀውም በራሱ መልስ ስለሆነ የማታውቁት ነገር ላይ
ሲሪየስሊ እየጠየቃችሁ ይሄ ነው ብላችሁ ያልሆነ ነገር መልሳችሁ አሁንም ሌላ ውስብስብ ነገር እንዳትገቡ ማለት ነው። በነገራችን ላይ ዶክተሮች ጥያቄ የሚጠይቋችሁ ለሁለት ነገር ነው። አንደኛው እነሱ የሰራችሁትን ነገር ለመረዳት ስላልገባቸው ማወቅ ፈልገው ይጠይቋችኋል። ሁለተኛው ደግሞ እያወቁትኝ ተረድተውትኝ እናንተ መስራታችሁን መረዳታችሁን ማወቃችሁን ክሮስ ቼክ ለማድረግ ጥያቄ መልሰው ይጠይቋችኋል። ፕሬዘንት የምታደርጉላችሁን ማለት ነው። ለሁለት ነገር ማለት ነው። ሶ ዩ ሃቭ ቱ ቴክ ኬር ማለት ነው። ለሁለቱም ጥያቄዎች ኮንፊደንሻል ሆናችሁ የማውቁትንም ለማሳወቅ እንዲሁም ደግሞ ክሮስ ቼክ እያደረጋችሁ ከሆነ መስራታችሁን ለማስረዳት በስርዓት አስረዷቸው ማለት ነው። በስርዓት ፖላይትሊ አስረዷቸው። ሌላው ያለባበሳችሁ ነው። አለባበሳችሁ ማለት ኮምፎርት የሚሰጣችሁ ልብስ ብትለብሱ አሪፍ ነው። ኮምፎርት የሚሰጣችሁ ልብስ ለምሳሌ በጣም ኤግዛጅሬትድ የሆነ በጣም የተጋነነ ሽቶ አለባበስ ምናምን እንዲሁም ደግሞ ኮስሞቲክስ ስፔሻሊ እህቶቼ እንደዛ አድርጋችሁ መምጣት የለባችሁም። እንደዚህ ሄል ጫማ እየተንገዳገዳችሁ ምናምን ተደግፋችሁ ነው ሰውነታችሁ የተጋለጠ ምናምን ነው። ኢትስ አካዳሚክ ማለት ነው። ሶ ኮምፎርት የሚሰጣችሁን ፍላት ጫማን ቢሆን ለብሳችሁ ሄልም እናንተን የማይረብሻችሁ ሄል ከሆነ ችግር የለውም። ወንዶችም ቢሆን በተመሳሳይ ማለት ነው። ሶ ኮምፎርት የሚሰጣችሁ በጣም የተጋነነ እንዲሁም ደግሞ ፕሬዘንቴሽኑን የማይመጥን የወረደና ጭቃ የሆነ ልብስ ለብሳችሁ መምጣት የለባችሁ ማለት ነው። ብራንድ የሆነ በጣም ኮስት የሆነ ልብስ ስለለበሳችሁ ምንም የምታገኙት ነገር የለም። ጀስት በቃ ያላችሁን ነገር በንጽህና እና ፕሬዘንቴሽኑን የሚመጥን አለባበስ ልበሱ እያልኳችሁ ነው እንጂ ልብስ ወይም ደግሞ የምትለብሱት ልብስ ዋጋ ያሰጣል እያልኳችሁ አይደለም። ያሰጣልም አያሰጥም ማለት ነው። በጣም የወረደ ከሆነ ሊያስጠቃችሁ ይችላል። በጣም የተጋነነ ከሆነም ጀስት ከፕሬዘንቴሽናችሁና ከእውቀታችሁ ጋር ክሮስ ቼክ ሊያደርጉት ይችላሉ ማለት ነው። ሶ እሱን ነገር ጥንቃቄ አድርጉ። ሌላው በጣም ሊጠቅማችሁ የሚችለው መጀመሪያ ላይ መናገር የነበረብኝ ያልነገርኳችሁ ምንድን ነው፣ ፕሬዘንት ማድረግ አለባችሁ ለጓደኞቻችሁ ማለት ነው። አስማችስ ፖሲብል ለምሳሌ ታይም ማኔጅመንት፣ ጥያቄውን መረዳታችሁን፣ ላንጉጁን እንዲሁም መቻል አለመቻላችሁን፣ ቦዲ ጋስቸራችሁን፣ ፋሻል ኤክስፕሬሽናችሁን፣ ኮንፊደንሳችሁን ሜዥር ለማድረግ ለጓደኞቻችሁ ቀድማችሁ በተደጋጋሚ ፕሬዘንት አድርጉላቸው። ፕሬዘንቴሽን ከመግባታችሁ በፊት ከሳምንት ጀምራችሁ በየቀን ኢንተርቫል ማለት ነው። እንዲሁም ጓደኛና ቤተሰብ ከሌላችሁ ክላስ ዘግታችሁ ማለት ነው፣ ሩም ሊሆን ይችላል ቢሮአችሁ ወይም ደግሞ ቤታችሁ ወይም ደግሞ ክላስ ላይ ሄዳችሁ ፕሬዘንት አድርጉ። በስልካችሁ ሪካርድ እያደረጋችሁ የራሳችሁን ክሮስ ቼክ ወይም ደግሞ ቫሉ መስጠት ትችላላችሁ ማለት ነው። እንዲሁም ደግሞ ታይም ማኔጅመንት ቅድም እንደተናገርኩኝ ለምሳሌ 10 ደቂቃ ተሰጥቶትኝ በ30 ደቂቃ መጨረስ የለበትም። አንዳንድ ዶክተሮች ወይም ደግሞ ፕሮፌሰሮች ምንድነው የሚያደርጉትኝ ታይማችሁ 10 ደቂቃ ነው ወይም ደግሞ 15 ደቂቃ ነው ይላችኋል አይደል? ከዛ እናንተ ፕሬዘንት እያደረጋችሁ አውቀው ጸጥ ይሏችኋል ማለት ነው። ጸጥ ይላሉ። ምክንያቱም ያ ተማሪ አንደኛው መለኪያው ነው ማለት ነው። ሶ ያን ታይም በአግባቡ አልተጠቀምክም ማለት ፋይናሊ ዝም ብሎ ያይና አንተ ፕሬዘንት እስኪደክም ድረስ ስትለፈልፍ ትውላለህ። ፋይናሊ ውጤትን ምን ያደርገዋል? ይቆርጠዋል ማለት ነው። ባሊ ታጣለክ ዛት ይስ ሶ ታይማችሁ በአግባቡ ተጠቀሙ ማለት ነው። በአግባቡ ተጠቀሙ። ሌላው ፖላይት ሆኑ። ይሄን ይመስላል። አሁንም በድጋሚ ለዩቲዩብ ቻናል ላይ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ነው በጊዜው የመለቃችሁ ቪዲዮዎች እንዲደርሷችሁ የኖቲፊኬሽኑን ሳይን መጫን እንዳትረሱ። ለሁላችሁም የሪሰርች አቅራቢዎች ፈጣሪ ከእናንተ ጋር ይሁን። ፈጣሪ ይርዳችሁ። የልባችሁን መሻት፣ ልፋታችሁን፣ ድካማችሁን ይይላችሁ። መልካም እድል። እወዳችኋለሁ ጓደኛዬ። ፈጣሪ ይርዳሽ። እወድሻለሁ።